ኢትዮጵያ ከዘቲ ወንተና ሳንጭማን እንታ ራጆቴ ኢትዮጵያ ነበለማ ጄሱፍ ቢያላራ ከነፈን ነሞን ሰዲ ወቶሳን ለማኔ ነርጋ ማስተንቀቂያ ዓለም ከተፈጠረ እንዲ ሆኖ የማውቅ ከዛሬ ድረስ ሆኖ የማውቅ ታላቅ መከራ ይመጣል አንገውኒ ዮኪን ነሞኒ አንጎቀባን አፉር ወቶሳን ዶኔ ነርጋ ጋዋን አሪፋቺ ሳፊ ናሳዋይ በየከኝ ኢትዮጵያ ድበተማን ሽምብራንገኝ እርግለፍቲው መምቴ ተይከንም በግኔ ተክኒ ጉዳን ህንፋ አንገውኒ ዮኪን ነሞኒ አንጎቀባን አፉር ኦቶሳንዶኔ ናርጋ ጅሩ ነሞኒ ጀደማን ኢትዮጵያ አቡአቡስ ጀደማን ያብደተማን አፉር ኦቶሳንዶኔ ናርጋ ራጆት ኢትዮጵያ ነመለማ ጄሱፍ ከንፈን ነሞኒ አከጅራን ናናርጋ አሽማር ከፎነ ከመጀርተን ከበጀምቶ ተዳወተ ተርድፍቶ ተዳንጋሚ ዳውድ ፎዶ ይፈኑ ሰቲ ከናፍ ግንዴ ፈነስ ምራንገኛ ለሞሪ ቻናል ከነፋራታታን ሰብስክራይብ ጎጭም መለቶ ብልብላ በነታስ እንደገቲና ኦድ ፎዶ ይፈኑ ከራ ዩቲዩብ ቻናል ከኛ ሲንከከብኑ እንዳርደፋ አንገት ምረቆፒ ከኛ ቲቱርቲን ከሰነው ለናተው ሌላ ጦርነት ይነሳ በአምስት አገር ላይ አይሮፕላን ይከሰከሳል ሰራዊቶችን የተሸከመ አይሮፕላን በምንም አይነት መሳሪያ ሳይመታ በምንም አይነት ሚሳኤል ሳይመታ በእግዚአብሔር ሚሳኤል ይከሰከሳል ሶስተኛ ከባዱ ነገር ስም በጣም አስተንጋጭ ነገር ኢትዮጵያ ላይ ይሆናል ኢትዮጵያ ከሰቲ ሎሊካን ብራኒን ካብ ዮተሸነረት ጥያራን ርኩተምቲ ኢትዮጵያ ከሰቲ ወንተና ሳንጭማን እንታ ከናፋላባን ኦቶገድ ቡተሜትሩን አድጋ ነሞኒ ገዱ ሙንዱ ገዱ ዲብሴ እንከደቱታናን ቀልቢንጭ ጅረቱታናን ኢትዮጵያ ከሰቲ ወራኮንጭማፊ ከኮንጉርጉዳን እንታ አጀቻና መከሚ ዮቶንተን አድጀቻር ከዋቀዮቲን ነሞኒ አፍር ኦቶሳነጂ ፈማኒ ነርጋ ዋቀዮከና እንጀዴ ኩነርገቴ ቦዳ ብረክመለማ ፍደተርባ ማጋላፊን ፍንኬሰቲ አላባን ነጋ ጉዳ ኦቶራበቱ ነርጋ ኢትዮጵያ ከሰቲ ነሞኒ ፔፔ ከመን ባየንንዱ አከዝማስ ነሞኒ ባየንን ይደሙ ኢትዮጵያ ከሰቲ ተኮለጭጭ ሞንንተው ራጆቴ ኢትዮጵያ ነመለማ ጄሱፍ ቢያላራ ከነፈን ነሞኒ ሰዲ ኦቶሳኒ ደማኒ ነርጋ ያረ ተላያ ጅባራብ ስቶኮና ነርጊ ባከዩ ሰከነና አንጅሬ በረክመለማፍ ቁደጃ አከም ቱከና ተውጁ ነሞኒ አርፈንኩን ከንሰበኮ ቦስ ቸኒ ሰበኮ ገዳማ ኪስገልጨን እርገዶኒ ቦዳ ነጋን ጉዳናን ቡሳ በረክመለማፍ ቁደቶርባ በረነኩ ነጋ ጉዳ ተውደጀቹን ራጅን ኩንዱበተን አስቲንጋት ባንድራ ዝክ ቢሮ አይቻለ ወለታች ወርዶ አይቻለ ሰውሉ ለማልቀስ ለመንበርከክና እግዚአብሔር ይሄ ጽዋ ከኛ ይመለስ የሚለውን ጸሎት ሁሉ ከማይጸልይ ከሆነ ኢትዮጵያ ላይ ከባድ አራት ባለስልጣናት በዚህ አመት እንደሞቱ አይቻል አራት ባለስልጣናት እንደሞቱ አይቻል በዚህ አመት የማንንም ግድያ ሳይሆን ከእግዚአብሔር እጅ የተላከ ግድያ ነው እግዚአብሔር ደግሞ እንደዚህ አለ በኢትዮጵያ ዋና ከተማ አዲስ አበባ ላይ ይሄ ነገር ከሆነ በኋላ 2017 ላይ ሰላም የሚል ትልቅ ባንዲራ ቆሞ አይቻል ሰላም የሚል 2017 ላይ ሰላም የሚል ትልቅ ባንዲራ ቆሞ አይቻል አራት ባለስልጣናትን ለመግደል በጣም አሉ የተባሉ በኢትዮጵያ ለኢትዮጵያ ጀርባ አጥንት የተባሉ ሰዎችን ሲሞቱ አይቻል ሰው ግን ሚጸልዩ ከሆነ ሰው ሚንበረከክ ከሆነ ይመለሳል እኚህ ሰዎች ሲሞቱ ከነሱ ጀርባ ያሉ ብዙ ሰዎች ይሞታሉ 2017 መስከረም 1 ብሎ ለኢትዮጵያ የድጋፍ አመት ይሆናል 2016 ግን ብዙ የሚያስጨንቁ ነገሮችና ብዙ ግራ የሚያጋቡ ነገሮች ለዛው ለባለስልጣናት ደግሞ ብዙ ባለስልጣናት ይታሰራሉ ከአራት ማረሚያ ታራሚዎች ይወጣሉ ከአራት ማረሚያ ከአራት አገር ማረሚያ ታራሚዎች ይወጣሉ ከነዚህ ማገር ብዙ ሰው ይሞታል ይሄን ነገር አይቻለሁ የሚወጡት ደግሞ ተፈቅዶላቸው ሳይሆን እንብተኛ በመሆን ይወጣሉ ብዙ ፖሊስ ይሞታል ብዙ ሰው ይሞታል ኢትዮጵያ ላይ ግን ከባድ ነገር ተተግሏል ያለው ሁለት ነቢያቶች ከኢትዮጵያ ለመግደል የመጡ ሶስት ሰዎች በፍጥነት ሲያዙ በሚዲያ ታያላችሁ ኢትዮጵያ ላይ ከባድ ሁለት ነቢያቶችን ለመግደል የመጡ ከውጭ ሀገር የተላኩ ሁለት ሰዎች ይያዛሉ ዜግነታቸው ኢትዮጵያዊ ነው ግን አንደኛው ከኤርትራ አንደኛው ከእስራኤል ሁለት ሰዎች የሁለቱንም ነቢያቶችን ስም እግዚአብሔር ሰጥቶኛል ሁለቱን ነቢያቶችን ለመግደል ወደ ኢትዮጵያ የገቡ አዲስ አበባ ላይ ያሉ ሰዎች በእጅ ከፍንጅ ቶሎ ይያዛሉ እግዚአብሔር እንደዚህ ያለ በነቢያቶቼ ላይ የሚንቀሳቀሱትን አሳርፋቸዋለሁ በአገልጋዮቼ ላይ የሚመሰመሱትን አስጠነቅቃቸዋለሁ
እጆቻችሁ ከፍ አድርጉ። እግዚአብሔር በዚህ አመት ባገልጋዮች ላይ የሚነሱትን ያስተነቀቃቸዋል። አሜን። አራት ባለስልጣናት ሲሞቱ አይቻለሁ። ኢትዮጵያ ላይ ከባድ ውጊያ ሲነሳ አየሁ። አሁን የተነሳው ውጊያ ካምባታ ካዲያ ጋር፣ ወላይታ ካዲያ ጋር በጣም አደገኛ የሰይጣን ሲስተም ተነስተው አየሁ። ደግሞ አንድ አይሮፕላን እየበረረ ጥላቻ የሚለውን ደብዳቤ እየበተነ አየሁ። ጥላቻ ውጊያ የሚል ሲበትን አየሁ። እግዚአብሔር ግን እንደዚህ ያለ 2016 እንደምንም ጨለማን አሳልፌ ተደብቆ መልካም ስራ እየመሰሉ አንደበታቸው እንደ ቅቤ ነው፣ ውስጣቸው ላይ ግን እሾቅ አስቀምጦ ምንም የማያውቁትን ምስኪን ልጆችን የጨረሱ ሰዎችን አራት ሰዎችን በራሴ ምድር ከኢትዮጵያ አንስቼ ለኢትዮጵያ ለሚያለቅሱ ለምስኪን ህዝብ የሰላም ባንዲራ አቆማለሁ። ይሄ ይሆናል። በኢየሱስም ጸና ኢየሱስ ክርስቶስ ከዚህ ከበኖ ዘመን ከነበረው ህይወት እና ማህበረሰብ ከዛ የማህበረሰብ ስነ ልቦናና ስነ ምግባራዊ ጉዳዮች ተነስቶ በዘመነ ፍጽምት ሊሆን የሚችለውን ጉዳይ ኢየሱስ ክርስቶስ ያስተማረበትን ነገር እናያለን። በሉቃስ ወንጌል ምዕራፍ 17 ከቁጥር 26 እስከ 27 ያለውን የኢየሱስ ክርስቶስ ትምህርትና ትንቢታዊ ማስጠንቀቂያ እሱን ክፍል ላንብብ። እንዲህ ይላል፣ በኖ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከም እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃም መጣ፣ ሁሉንም አጠፋ። ወገኖቼ፣ የጌታ ምጽአት እንዲሁ እንዳይደርስብን በእንዝላልነት፣ በግድ የለሽነት፣ ባለመታዘዝ፣ በአመፃ፣ በእንቅልፍና በድንዛዜ ምክንያት እንዲህ እንዳይሆንብን ካልተቀደስን ወገኖቼ፣ ይህ የውድቀት የሞትና የፍርድ ጣፋንታ በእኛ ላይ ይደርሳል። ቀልድ አይደለም። ሲኦል እውነት ነው፣ ገሃነም እውነት ነው፣ መንግሥተ ሰማይ እውነት ነው። እውነት ነው ወገኖች፣ የጨለማው ዓለም እጣ ፋንታ፣ የዲያብሎስና የተከታዮቹ እጣ ፋንታ እውነት ነው። ዘመነ ፍጽምታዊ ጥሪ ቅድስና፣ ቅድስና የእግዚአብሔር ጥሪ ከመለየት የእርሱ ከመሆን ከፍሬያማነት ከመታዘዝ ኃጢአትና ለምን ከመካድ የሰይጣን ባላንጣና ጠላት ከመሆን ደማቅ ከመሆን መስህብ ከመሆን አንጻር እናያለን። መሳጭ በጣም አስፈላጊ እጅግ በጣም ወገኖቼ አንገብጋቢ ጉዳይ እንደሆነ ሁላችንም እንረዳለን። በዚህ ጉዳይ እንግዲህ ኢየሱስ ክርስቶስ ያስተማረውን ነገር ነው የምናየው። ከዚህ ጋር አያይዞ ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት የምንማረው በዘፍጥረት መጽሐፍ የሚነጠቅ ትውልድ ምን እንደሚመስል እናያለን። ዘመነ ፍጽምታዊ ምልከታ በዘፍጥረት የመጀመሪያዎቹ 10 ምዕራፎች ውስጥ ያን እናያለን። ይሄኛው ጉዳይ ከምዕራፍ 6 እስከ ምዕራፍ 9 ያለ ሐሳብ ነው። ስለ ኖህ ዘመን ኢየሱስ ክርስቶስ ሲናገር ምን በማየት ነው ምንድነው ማመላከት የፈለገው ያለ እንደሆነ በጣም በርካታ ነገሮችን እናያለን። በዘፍጥረት ምዕራፍ 4 ላይ ቃየን አቤልን ገደለ። ከዛ በኋላ ያለው ትውልድ በጣም አስቸጋሪ፣ የቃየን ዘር አስቸጋሪ እንደሆነ አመጸኛ እንደሆነ ይናገራል። የላሜህ የሚባል ሰው የመጀመሪያው ፖሊጋመስ በርካታ ሴቶችን ያገባ ሰው እናያለን። የኖህ አባት ሳይሆን ሌላ ላሜህ፣ ሁለት ላሜዎች ነው ያሉት በዘፍጥረት ምዕራፍ 5 በጣም ከባድ ሰው እንደሆነ ነፍሰ ገዳዮችም ደግሞ በዘፍጥረት ውስጥ እንዳሉ እናያለን። በዘፍጥረት ነፍሰ ገዳዮች ከቃየን ውጪ ሌሎች ነፍሰ ገዳዮች መኖራቸውን መጽሐፍ ቅዱስ በግልጽ ይናገራል።